ዌብ ሳይት የዘመናችን ዲጂታል አድቨርታይዚንግ ፕላትፎርም ነው። የራስዎን ዌብ ሳይት ሰርተው እስኪሎም በኦንላይን ይሽጡ። እንዴት ፐርሰናል ዌብ ሳይት እንሰራለን? ይህ ቪዲዮ ለእናንተ ነው። ወደ ቪዲዮችን ከመሄዳችን በፊት ለቻናሉ አዲስ ከሆኑ የተለያዩ የዲጂታል እስኪሎችን ያገኙበታል። ሳብስክራይብ በማድረግ ቤተሰብ ሊሆኑ እየጋበዝኩ ቪዲዮ ላይክ፣ ሼር፣ ሀሳብ አስተያየቶን ኮሜንት ላይ ይጻፉልኝ። አሁን ቀጥታ ወደ ቪዲዮችን እናልፋለን። በዛሬው ቪዲዮአችን የፐርሰናል ዌብሳይት አሰራርን አንድ ባንድ እየሰራን የምናይ ይሆናል ማለት ነው። ለምሳሌ እዚህ ጋር የምናየውን ዌብሳይት እንዴት እንደሰራሁት የማሳያችሁ ይሆናል። HTML እና CSSን እንደዚሁም JavaScriptን ተጠቅመን ፉል የሆነ ዌብሳይት መስራት እንችላለን። በዚህ ዌብሳይት ላይ HTML እና CSSን እየተጠቀምኩት JavaScriptን በሌላ ቪዲዮ የምናይ ይሆናል ማለት ነው። ስለዚህ አንድ ባንድ እየሰራን የምናይ ይሆናል ማለት ነው። መጀመሪያ የምናየው ፔጃችንን በሶስት ቦታ እንከፍለዋለን። ሂደር ፓርት ይኖረናል፣ ሜን ፓርት ይኖረናል ወይም ቦዲ ፓርት ማለት ነው፣ እንደዚሁም ፉተር ፓርት ይኖረናል። ስለዚህ በሶስት ሴክሽን እንከፍለዋለን። እንደዚሁም አምስት ሊንኮች አሉን፣ ሆም፣ አባውት፣ ፖርትፎሊዮ፣ ብሎግ፣ ኮንታክት አስ የሚሉ። ስለዚህ ሁሉም ፔጆች ላይ ሜን እንደምታዩት እዚህ ጋር መሀለኛ ወይም ቦዲ ፓርቱ ነው የሚለያየው ማለት ነው። ሂደር ፓርት እና ፉተር ፓርቱን ተመሳሳይ አድርገን እንሰራለን ማለት ነው። ስለዚህ ወደ ኮዱ ሂደን አንድ ባንድ አሳያችኋለሁ። እሺ፣ እዚህ ጋር እንደምናየው መጀመሪያ ሰርተን ያዘጋጀነው ፔጅ ይሄንን ይመስላል። ቦታ ቦታውን ይዟል ሲሲ ስለተሰራለት። እዚህ ጋር ደግሞ አሁን ለሙከራ የምንሰራው ፔጅ ደግሞ እንደምታዩት ኢንላይን የሆነው ሲሲስ ብቻ ነው ከለር ያለው እንጂ ቦታዎቹ ሂደርም ፉተርም የላቸውም እንደምታዩት ቦታ ያዙ። ይህንን አስተካክለን ለመስራት የሴሴስ ፓርቱን የምናይ ይሆናል ማለት ነው። ኤችቲኤምኤሉን ኦልሬዲ ከዚህ በፊት የለቀቁት ኤችቲኤምኤል አሰራር አለ፣ እሱን ዲስክሪፕሽን ላይ ያስቀምጠላችኋለሁ። እዛ ገብታችሁ ማየት ትችላላችሁ ማለት ነው። የሆም ፔጅ ኤችቲኤምኤል ስትራክቸሩ ይህንን ይመስላል። ታይትል ላይ ሆም ፔጅ ብለን እንጽፋለን። ከዛ በኋላ በ ዋና ስትራክቸሩን እናሳያቸዋለሁ። ሄደር የሚባል ሴክሽን አለ። ሄደር በስሩ እዚህ ጋር የምናየው ሀሰን ያሲን የሚለውን ሎጎ የስማችሁን ሎጎ ይይዛል። ያሲን የምትለው ከለሯን ብቻ ለመቀየር ስፓን ውስጥ እናስገባትና ስፓን ታግ ውስጥ ስታይል ኢዝ ኢኳልስ ቱ ብለን ከለር እንሰጣታለን። ስለዚህ ኢንላይን ስለሆነ ይሄ ከለር ኦልሬዲ መጥቷል ማለት ነው። እዚህ ጋር እንደምናየው ስለዚህ በዚህ ጋር ሀሰን ያሲን የሚለው ይመጣል። ያሲን የሚለው ሌላ ከለር ይሆናል ማለት ነው። እዚህ ጋር ሀሰን የሚለው በዲፎልት የራሱን የሊንክ ስታይል ነው የያዘው። አንደርላይን አድርጎ ዲቭ ክላስ የሚል አለ። ናቭ ናቪጌሽን ባሮችን የያዘው ናቪጌሽን ባሮችም በተመሳሳይ ሊንክ ስለሆኑ የራሳቸውን ከለር ይዘው ይመጣሉ ማለት ነው። ከዛ ሁለተኛው ስትራክቸር ሜን ነው። ሜን ውስጥ ደግሞ እዚህ ጋር እንደምታዩት ኤች ዋን እና ኤች ቱ አለ። ኤች ዋን ሀሰን ያሲን የሚለውን ጽሁፍ ይዛል። አሁንም እንደምታዩት ሀሰን የሚለው በኤች ዋን ውስጥ ክላስ ተሰጥቷል። እዚህ ጋር ብራንድ ኔም የሚል ይሄ ክላስ ስታይሉ ከለሩ ይሄ ይሁን ተብሏል። እዚህ ጋር እንደምታዩት ይሄን ከለር ይዟል ሀሰን የሚለውን። ያሲን የሚለው ደግሞ ለብቻው ስፓን ውስጥ ገብቷል፣ ይሄን ከለር ይዟል ማለት ነው። ለኤች ቱ ደግሞ አሁንም ክላስ ኢዝ ኢኳልስ ቱ ፉል ስታክ የሚባል ስታይል ኢዝ ኢኳልስ ቱ ከለር፣ ይሄ ከለር ተሰጥቶታል ማለት ነው። አሁን ሴሴስ ላይ ማስተዋል ያለብን ነገር ምንድን ነው? ክላስ ኢዝ ኢኳልስ ቱ ብለን የምንሰጠው ክላስ ኔም ወሳኙ እሱ ነው ማለት ነው። እሱን ክላስ ኔም ይዘን ለዚህ ክላስ ኔም በዚህ ክላስ ኔም ውስጥ ላሉ ኢለመንቶች በሙሉ የምንፈልገውን ስታይሊንግ መስጠት እንችላለን ማለት ነው። ክላስ ከሆነ ዶት ብለን ሴሴስ ላይ እንጠራዋለን። ከክላስ ውጭ ከሆነ ለምሳሌ ለኤች ዋን ለኤች ቱ በራሱ ጠርተን የምንጽፍ ከሆነ ኤች ዋን ብለን ስታይል እንሰጣለን ማለት ነው። ኤሌመንቶችን እየዘረዘር ሶ እዚህ ጋር ፉል ስታክ አለ። ስለዚህ ሄድ ሜን ፓርት ሆም ፔጅ ላይ ያሉት እዚህ ጋር እንደምታዩት ኤች ዋን እና ኤች ቱ ቴክስቶች ማለት ነው ናቸው ማለት ነው። ሶስተኛው ስትራክቸር እያንዳንዱን እዚች ጋር የኮሜንት ምልክት ነው ኤች ቲ ኤም ኤል ላይ በአረንጓዴ የተቀመጠው ሌዛን ጥያቄ ምልክት ማይነስ ማይነስ መጨረሻ ላይ ማይነስ ማይነስ ግሬተር ዛን በመሀል የምትጽፉት ጽሁፍ ከኮድ ውጭ ሆነና ኮሜንት ይሆናል። ስለ ኮዳችሁ አስተያየት ለመስጠት በደንብ አንደርስታንድ ለማድረግ ኮዱን እንደዚሁም ኮሜንት ለመስጠት ያገለግላችኋል ማለት ነው። ሪዴብል እንዲሆን ኮዳችሁ ያደርጋል ማለት ነው። እሺ፣ ሌላኛው ሶስተኛው ስትራክቸር ምንድን ነው? በአሁንም
بازي بامين ستراكشر است مين ازي غا تكفتو كتاتش نمي زيغاو بسرو هلات ديفو جالو مين ليفت ميلالا مين رايت ميلالا اهون انيا من فلقو ازي غا اندلاين يامتالن ناگر غن فوتون برايت فكول صفون ازي غا اند يامتالن سلزي مين ليفت نا مين رايت ميبالو ديفو جن كفتن زيغترا بحالا لي سيسيس سرا ابران سقات جوالن ماتنو نزي ناگروش اندون رايت ارگلن اندون ليفت ارگلن ينلالا ماتنو سوستانيا ستراكشر ويم سيكشن فوتر نو فوتر دغمو يازاچو مندنو ازي غا تكفتو تاچ نمي زيغا فوتر لاي كوبي رايت ملكت كصافن بهالا ايميلاچن ناسكمطالن كذا فولو اس بلان ازي غا اندمناو هينن بدن بيون بس تكل اندتسروت معناتنو ازي غا اندمناو يتلايو سوشيال ميدياوچ ايكون آلا هينن ايكون انترنت لاي كاوردن بهالا ايميجون مجمرا ويب سايتون سنجمر አንድ ፎልደር ውስጥ ማስቀመጥ አለብኝ። ለምሳሌ እኔ እዚህ ጋር ሳምፕል ዌብሳይት ብዬ ነው ጻፍኩት። ሳምፕል ዌብሳይት ፎልደር ውስጥ ሁሉም HTML ፋይሎችና ኢሜጆችን ኢሜጅስ በሚል ፎልደር አስቀምጫለሁ። እዚህ ጋር እንደምታዩት የተለያዩ ሶሻል ሚዲያን አይከኖች፣ ፎቶዎች እዚህ ጋር አሉ። እነዚህን እየጠራሁ መጠቀም ይችላል። ኢሜጅስ/ እዚህ ጋር ግባልኝ ይያልኩኝ ኢሜጆችን ማግኘት ይችላል ማለት ነው። መጀመሪያ ኤ ሊንክን ከፍታለን። ኤ ከፍተን እዚህ ጋር መጨረሻ ላይ ኤ ይዘቀል እዚህ ጋር እንደምናየው ማለት ነው። በኤስር ደግሞ ኢሜጅ ታግን እናስገባለን። እዚህ ጋር እንደምታዩት ኢሜጅ ታግ አለ ሶርስ ብሎ እዚች ጋር ኢሜጅ y.png ማለት የዩቲዩብ ሎጎ ነች። እቺ ዩቲዩብ ሎጎ አለ እዚህ ጋር አምጣልኝ። እቺ ክሊክ ስትደረግ ደግሞ ዊድዝ እና ሄድ ሰጥቻታለሁ። ሳይዙ 50 ሆና በትንሽ ሳይዝ እንድትመጣልኝ ማለት ነው። ከዛ እቺ ሎጎ ክሊክ ስትደረግ ደግሞ ወደራሲ ዩቲዩብ ቻናል ይወስደኛል ማለት ነው። እዚህ ጋር ኤ ሊንክ ላይ ኤችሪፍ የምትለዋለች እዚህ ጋር ኤችሪፍ ላይ youtube.com/hasutube ይላል። ስለዚህ ወደ hasutube youtube ቻናል ይስተኛል ማለት ነው። ይሄ ኦሬዲ ሊንክ ነው። ክሊክ ባድርገው አሁንም ይሄም እንደምታዩት ወደ youtube ገብቷል ማለት ነው። ኮኔክሽን ላይ ስንሆን ይከፍቷል ማለት ነው ቻናሉ። ሶ በተመሳሳይ አሁንም ኢሜጁን የ FB logo የፌስቡክ የቴሌግራም የተለያዩ ሶሻል ሚዲያዎችን እዚህ ጋር እንደምታዩት ቲክቶክ፣ ኢንስታግራም፣ ሊንክዲን ሶሻል ሚዲያ ሊንኮቻችሁን ማስገባት ትችላላችሁ ማለት ነው። ሶ ሄነን ስትራክቸር ሲሲስ ተጠቅመን እንዴት ነው እናስተካክለው የሚለውን እናያለን። እዚህ ጋር ፋይል ኒው ቴክስት ፋይል እና ሲሲስ መጻፍ ጀምራለሁ። መጀመሪያ ሴቭ አድርጓለሁ። ሴቭ ሳደርግ ስታይል ዶት ሲሲስ ቢሲ ወረጋለው ያ ማለት ስታይል እና እዚህ ጋር ሲሲስ ቢለውን እንመርጥለታለው ማለት ነው። ቦታ ደግሞ ምን ላይ ይሆናል? ሳምፕል ዌብሳይት ፎልደር ላይ ይሆናል ማለት ነው። ሶ አሁን ይሄንን ስታይል ዶት ሲሲስን እዚህ ጋር እንደምናየው ሆም ላይ ሊንክ አድርገናል ማለት ነው። ሊንክ እዚህ ጋር እንደምናየው ሊንክ ስታይል ዶት ሲሲስ ብለን ሊንክ አድርገናል ማለት ነው። HTML እና CSS-አችን ሶ ምንድነው የተሰራው ከዚህ በፊት ከዚህ የፊት የሰራነው ሳምፕል ዌብሳይታችንን ስና እዚህ ጋር እንደምታዩት ይሄንን ስትራክቸር እንዲይዝልን ነው አዲሱ ፔጃችን የከፈተን። ስለዚህ የሂደር ሴክሽን ምንድነው ያለው? ባክግራውንድ ከለር አለው። ከዛ በኋላ ሊንኮቹ ደግሞ አንደርላይን ናቸው ምናምን ይጣፋል። እዚህ ጋር እንደምናየው ስፔሲንግ አላቸው። እነሱ ነው ምን ሰራው ማለት ነው። ለሂደር ፓርቲ ሰጠነው ስታይል ምንድነው? እዚህ ጋር ሂደር ብለን እየጀመርነው እንደምታዩት ዶት ሂደር አላልነውም። ለምንድነው ሂደር ያልነው? እዚህ ጋር እንደምናየው አሁን ለሂደር እዚህ ጋር ሂደር ተከፍቶ ተዘጋዋል። ለሂደር ኤሌመንት የሚሆን ስታይል ነው። በዚህ ሂደር ስር ያሉ ኮንተንቶችን ስታይል እንዲሰጥልን የፈለግነው ማለት ነው። ስለዚህ ምን እንላለን? ሂደር ቢ ባክግራውንድ ከለር ሰጠዋለሁ። ይሄንን ከለር ሰጠዋለሁ። ፓዲንግ 2 ፒክሰል ስፔሲንግ እንዲኖረው በጽሁፎቹ መካከል አድርጋለሁ። ሂደር ቴክስት ዲኮሬሽን ነን አንደርላይኑ እንዲጣፋ አድርጋለሁ። ከለር ይሄን ከለር እንዲሰጥልኝ አድርጋለሁ። እሺ አሁን እዚህ ጋር እንደምናየው ከለሩ ሰማያዊ ከለር ነው፣ ወደ ቀይ ይቀየራል። ከዛ በኋላ ባክግራውንድ ከለር ይሰጥልኛል። ከዛ ናቭ ኤ ናቭ ማለት ደግሞ ናቭን ዶት ናቭ ብለን እየጠራነው። ናቭ ማለት እዚህ ጋር እንደምናየው ዲቭ ዲቭ ክላስ ኢዝ ኢኳልስ ቱ ናቭ ነው የሚለው። ይሄን ናቭ በስሩ ያሉትን ኤሌመንቶች ሚይዛቸውን ስታይል ነው እዚህ ጋር የምንሰራው። ዶት ናቭ ኤ በናቭ ስር ኤ የሚባል አንከር ታጋለ። ስለዚህ ጽሁፎችን ያዛቸው ማለት ነው።
root nab a ውስጥ ያሉ text decoration textዎቹ underline ናቸው ይጥፋ ነን እንላለን padding 10 pixel በጽሑፎቹ መካከለ ያለው 10 pixel ይሁንልኝ font sizeአቸው 18 ይሁን colorው ይሄንን ይምሰል እዚህ ጋር እንደምናየው ከለሩ ሰማያዊ ነው እዚህ ጋር እንደምናየው እዚህ ጋር ክሊክ ስናደርግ ግን ሆቨሩ ኤ ይሆናል ማለት ነው ሄደር ቴክስት ከለሩ ቀይ ሆኖ እዚህ ጋር ማለት ምን ማለት ነው ሄደር ውስጥ ያለው ጽሑፍ ሄደር ውስጥ ለምሳሌ እነዚህ በኤ ውስጥ በናቭ ውስጥ ነው ያለው ሄደር ውስጥ ይሄ ጽሑፍ ነው ያለው ይሄ ጽሑፍ አንደኛው ኤች 1 ይሄንን ኤስ ያደርግልኝ ይሄን ከለር ሰጥልኝ ይሄንን ግን ለብቻው ስፓን ስለሰጣውት በዚህ ከለር ያደርጋል ማለት ነው ስለዚህ ናቭ ላይ ተሰጡ ኤሌመንቶች ይናቸው ሌላ ፓዲንግ 10 ፒክሰል ቴክስት አላይን ጽሑፉ ወደ ራይት በኩል እንዲመጣ ተደርጓል ማሪጅን ራይት 30 ፒክሰል ከዚህ በኩል ያለው ክፍተት እቺ ማለት ነው ከዚህ እስከዚህ ያለው ክፍተት 30 ፒክሰል ይሁን ብለናል ናቭ ኤ ሆቨር ሆቨር ሲደረግ ደግሞ ከለሩ ሬድ ይሆን እዚህ ጋር እንደምናየው ሆቨር ስናደርገው መጀመሪያ ኖርማል ነበር ሆቨር ሳደርግበት ቀይ ከለር ይሆናል ማለት ነው እነዚህን ስታይሎች ነው ለዚህኝ የሰጣነው አፕላይ ብለን ሪፍሬሽ ስናደርግ ሴቭ ካደረግን በኋላ ይሄ አውቶ ሴቭ ስለሆነ እዚህ ጋር እኛም ፔጅ ሪፍሬሽ ስናደርገው ይሄ ስታይል መምጣት አለበት ማለት ነው እዚህ ጋር እንደምናየው የመጀመሪያው ስታይል መጥቷል ማለት ነው ተቀላይ ሚል ላይ የተሰጡ ስታይሎች አሉ እነሱን እናያለን እሺ ስለዚህ መጀመሪያ ኮመን የሆኑትን እንጨርሳለን ኮመን ማለት ሂደር እና ፉተር ኮመን ናቸው እንደገና ደግሞ ቦዲ ሳይዙ የትም ቦታ ላይ ስንገባ እኩል ሳይዝ ነው ያለው አሁን የሰራንበት ኦፕሽን ማለት ነው ሆም ላይም አባውት ላይም የቦዲ ስፋቱ አንድ አይነት ስለሆነ ቦዲንና ፉተርን ስታይል እንሰራለን ማለት ነው አሁን እዚህ ጋር እንደምናየው ሜን ሄቱን 550 ፒክሰል የቦዲውን ፓርት ሜን ታግ ላይ ያሉትን ኤሌመንቶች ስፋታቸው 550 ፒክሰል ይሁን ብለናል ለፉተሩ ደግሞ ባክግራውንድ ከለር ይሄንን ሰጥተናል የፉተሩን ሄት 150 ፒክሰል አድርገናል ከለሩ ዋይት ቴክስት ከለሩ ዋይት እንዲሆን አድርገናል ፓዲንግ የበየጽሑፎች መካከለ ያለው ስፔስ 10 ፒክሰል እንዲሆን ፓዲንግ ሳይዝ 10 ፒክሰል እንዲሆን አድርገናል ፉተር ፓዲንግ ቶፕ 20 ፒክሰል እዚህ ጋር ማለት ምን ማለት ነው ፓዲንጋቸው ፉተር ላይ ያለው ስታይል እዚህ ጋር እንደምናየው ፓዲንግ ቶፕ እዚች ጋር ከዚህ ጽሑፍ እስከዚህ ጽሑፍ ያለችው ሳይዝ ይሄን ያክል ይሁን ብለናል የሜን ሄቱን እና እዚህ ጋር የሜን ሄቱን ይጨምርልናል ወይ መሃል ላይ ሄት እንዲኖር ያደርጋል እንደዚሁም ፉተር ላይ ያሉ ስታይሎችን ያመጣልናል ማለት ነው እዛ በኋላ ሌላኛው ፉተር ላይ ያለው ምንድነው ፉተር ከለሩ ዋይት ፉተር ኤ አንከር ታጉ ከለሩ ዋይት ይሁን ብለናል ሌላኛው ምንድነው ፉተር ራይት ፍሎት ራይት እና ቴክስት አላይን ሴንተር እንዲሆን አድርገናል ፉተር ሌፍት ደግሞ ፉተር ራይት እና ፉተር ሌፍት ምንድናቸው ፉተር ፓርት ላይ ራይት እና ሌፍት የሚባሉ ዲቮች አሉን እዚህ ጋር ፉተር እዚህ ጋር የጀመረው እንደምታዩት እዚህ ጋር ጀምሮ እዚህ ጋር ይዘጋል በመሃል ደግሞ ሁለት ዲቮች አለው አንደኛው ዲቭ ፉተር ሌፍት ነው እዚህ ጋር እንደምታዩት የኢሜል ምልክቱ ኢሜሉን ያዘለን ጽሑፍ የኢሜል ጽሑፎችን ያዘለን ሲሆን እዚህኛው ደግሞ ፉተር ራይት ያለው ደግሞ አጠቃላይ ሶሻል ሚዲያ ሊንኮችን ፎሎ አስ ሚለውን ጨምሮ ያዘለን ነው ማለት ነው ስለዚህ እዚህ ጋር እንደምናየው ከዚህ በፊት ከሰራነው ሳምፕል ፔጅ ጋር እነዚህ በራይት በኩል ናቸው እነዚህ በሌፍት በኩል ናቸው ማለት ነው ስለዚህ ይሄንን ስታይል አፕላይ እንዲያደርግልን ነው የምንፈልገው ስለዚህ ምን እናደርጋለን እዚህ ጋር መጣን አፕላይ ካደረግን በኋላ ሪፍሬሽ እናደርጋለን አሁን እዚህ ጋር እንደምናየው ይሄ ባለበት ነው ለቦዲ የሰራነው ስታይል የለም እዚህ ጋር ግን ፉተር ፓርቱን ሰርቶልኛል እንደገና ፎቶ ወደ ታች ወርዷልኝ እዚህ ጋር ራይት በኩል ካልመጣ ያንዳንዱ ጽሑፍ ወደ ታች ነው እየወረደ የሚሄደው ማለት ነው እዚህ ጋር ለምሳሌ አንዱን ሴሴስ ብናይ እዚህ ጋር ሶሻል ሚዲያ ሊንኮች በዚህ በኩል ናቸው ዲፎልቱ ግን ከዚህ በታች ነው የሚመጣ የነበረው ስለዚህ ለሶሻል ሚዲያ ሊንኮች የተሰጠውን ሶሻል ሚዲያ ሊንኮችን ያዘለን ማን ነው መጀመሪያ ኮዱ ላይ ቼክ እናደርጋለን እዚህ ጋር እንደምናየው ሶሻል ሚዲያ ሊንኮችን ያዘለን ክላስ ፉተር ራይት ነው አይደል ፉተር ራይትን
የሰጠነው ስታይል ምንድን ነው ለፉተር ራይት ሲሲሳችን ጋር እንሄድና ፉተር ራይት ማለት ፍሉት ራይት ተብሏልኝ እዚህ ጋር እንደምታዩት ኤም ፍሉት ራይት ፍሉት ሌፍት ብለው ወይም ደግሞ ፍሉት ባልሰጠው አጠቃላይ ቦታ ፖዚሽን ባልሰጠው ባይ ዲፎልት ወደ ታች ነው የሚወርደው። ስለዚህ እዚህ ጋር መጥቼ ሪፍሬሽ በማደርግበት ሰዓት ሶሻል ሚዲያ ሊንኮች ይታያቸዋል። እዚህ ጋር የነበሩት ወደዚህ መጡ ማለት ነው። ስለዚህ ይህንን ለመመለስ ኮንትሮል ዚ ይድለዋለሁ። ራይት ሳይድ ላይ ተቀመጥ ስለው ሪፍሬሽ አድርገው በራይት በኩል ይቀመጣሉ ማለት ነው ሶሻል ሚዲያ ሊንኮች። ከዛ ደግሞ አሁን ቦዲ ፓርት ላይ ያለውን ስታይል ስሰራ ይሄ በመሀል ላይ ይገባል። ከዚህ ጋር ሜን ሳይዝ 450 ፒክስል ብዬ ሰጥቻለሁ። እዚህ ጋር ለምሳሌ 600 ፒክስል ብለው እኔ ሆነ መሀል ላይ ያለው ቦዲ ፓርት ሳይዙ ይሰፋል ማለት ነው። እዚህ ጋር እንደምናየው ሳይዙ ጨመረ። ቅድም የነበረው ክፍተት አይደለም፣ ለምሳሌ 700 ልበለውና በደንብ ጨምሬ ልዩነቱን ላሳያችሁ። ሪፍሬሽ አድርገውን ፎቶ መሀል ላይ ይገባል ማለት ነው። ኦልሬዲ እዚህ ጋር እንደምታዩት ይሄ ሳይዝ እየጨመረ ይሄዳል ማለት ነው። ሜን ፓርቱን ባሰፋነው ቁጥር ሶ ይሄን ወደ ነበረው እንመልሰውና ሌፍት እና ራይት እዚህ ጋር አንደኛ ሌፍት እና ራይት እናደርጋቸዋለን ኮንተንቶችን። ሁለተኛ እዚህ ጋር እንደምታዩት ሳይዙን እንጨምረዋለን፣ ፓዲንጉን እናስተካክላለን ማለት ነው። እሺ ሜን ፓርት ላይ ደግሞ ምንሰራቸው ምንድን ነው? ሜን ሌፍት እና ሜን ራይት የሚባሉ አሉን። ሜን ሌፍቱን ፍሎት ሌፍት እንላለን፣ ጽሁፎቹን የያዘውን ዲቭ ማለት ነው። ማሪጅን ቶፑ 100 ፒክስል ከላይ በኩል 100 ፒክስል እንዲወርድ፣ ፓዲንግ ሌፍቱን ከጎን በኩል ከሌፍት በኩል 135 ፒክስል እንዲመጣ እናደርጋለን። ሌላኛው ፉል ስታክ የሚለውን ዲቭ፣ ፉል ስታክ ማለት ደግሞ ምንድን ነው? የትኛው ፓርት ነው? እዚህ ጋር እንደምናየው ሜን ሌፍት ሜን ራይት የሚባሉት ሜን ሌፍት የሚባለው ክላስ ይሄ ነው። ያ ማለት በሜን ውስጥ ያሉ ሁለት ዲቮች አሉ ብለናል ቅድም። ሜን ሌፍትን እነዚህ ጽሁፎች እንዳጠቃላይ ቦታቸው ሌፍት ላይ ሁለቱም ኤች ዋንም ኤች ቱም፣ ያ ማለት ሀሰን ያሴን የሚለው ብራንድ ኔም እና ፉል ስታክ ዲቨሎፐር የሚሉት ማለት ነው። ሌላኛው ፉል ስታክ የሚለው ብቻ ደግሞ ለብቻው ክላስ ፉል ስታክ የሚባል ተሰጥቶታል። ፉል ስታክ ክላስ ደግሞ ምን ተሰጥቶታል? እዚህ ጋር ፓዲንግ ሌፍት 20 ፒክስል፣ 20 ፒክስል ከሌፍት በኩል ገባ ይበል። ያ ማለት ይሄ ከዚህ በኩል 20 ፒክስል ገባ ይበል ብለናል። ፓዲንግ ቶፕ፣ ያ ማለት በዚህና በዚህ መካከል ያለው ከዚህ ከጽሁፉ በላይ 20 ፒክስል ዝቅ እንዲል አድርገናል ማለት ነው። ከዛ ሜን ራይት በኢሜጁ በኩል ያለው ደግሞ ፍሎት ራይት ይሁን፣ ማሪጅን ቶፕ 25 ፒክስል፣ ማሪጅን ራይት 150 ፒክስል። ያ ማለት እዚህ ጋር አክቹዋል ቦታውን እንዲህ ከዚህ በኩል ያለውን ርቀት እና ከላይ በኩል ያለውን ርቀት አስተካክለናል ማለት ነው። ስለዚህ ሌላ ብራንድ ኔም ነው። ብራንድ ኔም ማለት ደግሞ ኤች ዋን የያዘው ክላስ ኔም ነው። እዚህ ጋር ሀሰነስ የሚለው አሁንም ይሄ ለብቻው ክላስ ተሰጥቶታል። ክላስ ኢዝ ኢኳል ቱ ብራንድ ኔም። ይሄ ብራንድ ኔም ደግሞ የተሰጠው ስታይል ምንድን ነው? ብራንድ ኔም ፎንት ሳይዝ 70 ፒክስል፣ 70 ፒክስል እንዲሆን አድርገናል። ያ ማለት ትልቅ ነው ቴክስቱ። ማሪጅን ቦተም 0 ፒክስል ብለን ሰርተናል ማለት ነው እዚህ ጋር ሰነሲን። ሶ አሁን የሰጠነው አፕላይ ያደረግነው ስታይል ደግሞ ከዚህኛው ቦታ ላይ ነው መንጸባረቅ ያለበት ማለት ነው። ስለዚህ ይሄንን መተን ሪፍሬሽ ስናድርገው እዚህ ጋር እንደምታዩት ይሄ በራይት በኩል ይሄ በሌፍት በኩል መጣ፣ ትክክለኛ ቦታውን የያዘ ማለት ነው። ስለዚህ በዚህ መልኩ የሆም ፔጅን ጨርሰናል ማለት ነው። አሁን አባውት ፖርትፎሊዮ ሌሎቹን ፔጆች መስራት በጣም ቀላል ነው። ለምን? ሄደር እና ፉተር ኮመን ስለሆኑ የራሳቸውን ስታይል ብቻ እንሰራለን ማለት ነው። የአባትን ስትራክቸር ስናይ አሁንም ቅድም እንዳልነው ሜን ፓርቱ ላይ ነው ልዩነቱ ብለናል። ስለዚህ ቀጥታ ወደ ሜን ሴክሽን እንገባና እዚህ ጋር እንደምናየው ሜን እዚህ ጋር የተከፈተው ሜን ውስጥ ተከፍቶ እስከሚዘጋ ድረስ በስሩ ምን ይዘዋል የሚለውን እናያለን። እዚህ ጋር ዲቭ ክላስ አባውት ሌፍት ሳይድ የሚላለ ሌፍት ሳይድ አንድ ዲቭ አለ በስሩ። ሌላኛው ዲቭ ደግሞ አባውት ሴንተር ሳይድ የሚል አለ ቴክስት የያዘ። አሁንም አባውት ራይት ሳይድ የሚል አለ። እዚህ ጋር ስትራክቸሩን የምናይ ከሆነ አባውት ፓርት ላይ ሶስት ጽሁፎች አሉ።
ሊፍት ትሬድ ሴንተር ብለን ከፍለናቸዋል ማለት ነው። ከዛ ይሄንን ስታይል እንዲይዝ ለማድረግ ምንድነው የሰራ ነው? ስለዚህ ለአባውት ፓርቲ ሰጠነው ሲሲስ ምንድነው ዶት አባውት ሊፍት ሳይድ ዶት አባውት ሊፍት ሳይድ በሊፍት በኩል ያለው ከለሩ ባክግራውንድ ከለሩ ዊድዝ እና ሄቱ ተቀላይ የዲቭ ዊድዝ እና ሄት ያ ማለት ኢዝች ዲቭ ማለት ከለር አለው ባክግራውንድ ከለር አለው ሄቱ ደግሞ ምን ያክል ይሁን ወደ ታች ዊድዙ ምን ያክል ይሁን ሚለውን ሰጠናል ማለት ነው። ሌላ የሰጠነው ስታይል ምንድነው ቦርደር ራዲስ ሰጠናል ፓዲንግ ቦርደር ራዲስ 10 ፒክስል ሰጠናል። እዚህ ጋር እንደምናየው ከርቭድ ናት እቺ ከርቭ ሳይዝ ማለት ነው 10 ፒክስል ይሄን ቁጥር ብንጨምረው እየጨመረ ይሄዳል ከርቡ ማለት ነው። ፓዲንግ 20 ፒክስል ቴክስት ላይን አላይን ጀስቲፋይ እንዲሆን ፓራግራፉ እኩል እንዲጨርስ አድርገናል። ፎንት ሳይዝ 20 ፒክስል ፍሉት ሊፍት ስለዚህ አሁን ይሄ ለራይትም ለሊፍትም ተመሳሳይ ስታይል እንደግመውና ይሄንን ምንን ብቻ እንቀይረዋለን ለራይት ይሄ ከሆነ ለሊፍትም ለሴንተርም ተመሳሳይ እናድርገውና ቴክስት ከለርና ባክግራውንድ ከለር ብቻ እንቀይራለን ማለት ነው። ሶ አሁንም እዚህኛው ፔጃችን ላይ መተን አባውትን ሪፍሬሽ እናድርግ ይሄንን ይመስላል ማለት ነው። አሁን እዚህን ከለር ወይም ባክግራውንድ ከለር መቀየር ብንፈልግ ለምሳሌ ሊፍት ሳይድ የመጀመሪያውን ከለር መቀየር ብንፈልግ የትኛውን እንቀይራለን? አባውት ሊፍት ሳይድ የሚለውን ይሄን እንደዚህ እንደምታዩት ባክግራውንድ ከለሩ ይሄ ነው። ይሄንን ቢጫ ባድርገው ለምሳሌ እዚህ ጋር እንደምናየው ሪፍሬሽ ባድርገው እዚህ ከለር ይቀየራል ማለት ነው። እዚህ ጋር እንደምናየው ሶ በዚህ መልኩ እየቀያየርን መሄድ እንችላለን ማለት ነው። ኔክስት ፖርትፎሊዮ ፔጅ ነው። ፖርትፎሊዮ ፔጅ እዚህ ጋር እንደምታዩት ወጥ ነበረ ጽሁፉ። የጽሁፉን ስታይል እዚህ ጋር ሳምፕል ላይ የሰራነው ፖርትፎሊዮ ስናይ እነዚህ በሁለት ሳይድ አድርገን አንደርላይን ምናምን ያደረግነውን ከለር የሰጠነውን ስታይል ሲኤስኤስ ላይ አሳያቸዋለሁ። እሺ ፖርትፎሊዮ ላይ ደግሞ ሜን ፓርቱ ላይ አሁንም ዲቭ ክላስ ፖርትፎሊዮ ቶፕ እና እዚህ ጋር እንደምናየው ዲቭ ክላስ ቦቶም ሳይድ የሚለው አሉ። እዚህ ጋር ዲቭ ክላስ ቦቶም ሳይድ ሁለተኛ ዲቭ አለ፣ በሱ ስር ወርክ ኤክስፒሪየንስ የሚል ኤች ስሪ አለ። አሁንም ሶስት አንድ ሁለት ሶስት ዲቮች አሉ ቦተም ሳይድ 1 2 3 የሚሉ ማለት የነዚህን ከለሮች ለየብቻ ሰጠን ማለት። ለምሳሌ እዚህ ጋር ኢንላይን የሰጠነው እዚህ ጋር እንደምናው ይሄኛው ዲቭ ክላስ ቦተም ሳይድ 1 የሚለው በስሩ h4 አለው ሄዲንግ 4 የዚህ ሄዲንግ 4 ከለሩ ስታይል ኢዝ ኢኳልስ ቱ ከለር ብለን ይሄን ከለር ሰጠናል ማለት ነው። ያ ማለት የዚህ ከለር ማለት ነው። እነዚህ ከለር የሆኑት በዚህ ስታይል ይሆናል ማለት ነው። ያንዳንዱ ላይ ከለር ድ በማድረግ ከዛም በኋላ የዚህን ዌብሳይት HTML እና CSS ፋይል Telegram ግሩፕ ላይ ሀሱ ቲዩብ ብላችሁ ታገኙታላችሁ። እዛ ላይ አስቀምጥላችኋለሁ። አክሰስ እያደረጋችሁ መጠቀምና እየቀያየራችሁ መስራት ትችላላችሁ ማለት ነው። ስለዚህ አሁን አሁንም ልዩነቶችን ነው የምናየው። ቅድም እንዳልነው ፖርትፎሊዮ ቶፕ እና ቦተም የሚል አለ። ፖርትፎሊዮ ቶፕ ማርጅን ሌፍት 150 ፒክስል ይሁን ፍሎቱ ሌፍት ይሁን በሌፍት ሳይድ ይሁን ብለናል። ማርጅል እሺ ፖርትፎሊዮ ቶፕ ማርጅል ሌፍት 150 ፒክሰል ነው። ማርጅን ራይት 150 ፒክሰል ነው። ከዛ እሺ ቦተም ሳይድ ይላል። ቦተም ሳይድ ደግሞ አሁንም ማርጅን ራይት 150 ፒክሰል ነው። ቦተም ሳይድ ፍሎት ራይት ነው። ቦተም ሳይድ ፖርትፎሊዮ ቶፕ ቴብል በቴብል ላይ ሰራነው ስትራክቸሩ። ቴብል ውስጥ ደግሞ ቲኤች ያልን ሰርተናል። ቲኤችዎቹ ማለት ርዕሶቹ ማለት ነው። ቴብል እዚህ ጋር እንደምናየው ፖርትፎሊዮ ቶፕ የሚላለ ቶፕ ሳይዱን በቴብል ነው የሰራ ነው። ይሄ ቴብል እዚህ ጋር እንደምናየው ቲኤች እና ቲዲዎች ይኖሩታል። ቲአር ቲኤች ቲዲ ያልን ነው የምንሰራው። ቴብል እንደሚታወቀው ቲኤች ያልን ማለት ሄዲንግ ነው። ሄዲንግ ፐርሰናል ባክግራውንድ እዚህ ጋር ሳምፕሉን ማየት እንችላለን። ፐርሰናል ባክግራውንድ ላንጉጅ ስኪል የሚሉትን ሄዲንግ አድርገን የሰራ ነው። ቦልድ ያደርግልናል። ከዛ አሁን እኛ አንደርላይን ወይም ደግሞ ቦርደር በተም እንጨምርበታለን በሲሲሱ ማለት ነው። ስለዚህ ሲሲሳችን ላይ ስንመጣ ለቴብል ውስጥ ፖርትፎሊዮ ቶፕ የሚለው ክላስ ውስጥ ያለው ቴብል በሱ ስር ያለውን ቲኤች ቴብል ሄዲንግ ቦርደር ቦተሙን ታችኛውን ቦርደር ሶሊድ የሆነና ጠጠር ያለ ጠንከር ያለ ወፈር ያለ
بوردرنا كالرو بس هي كاي هنا ادركلين بيوالو بتم ساي هنا بوتم سايد اتش 3 بوردر بوتاماتشون سوليد هين كالر ادركلين بيوالو يا مالت ازي غا اندمناو ورك اكسبيرينس ميلو نو اتش 3 هننم كاي ادركلين يال مالت ስለዚህ እዚህኛው ላይ ሳምፕል መሰረው ላይ እዚህ ጋር ስትራክቸርድ ካልሆነ ላይ መጥቼ ሪፍሬሽ ሳደርግ ሲሲሱን ሰርቻለሁ ተመሳሳይ ይሆናል ማለት ነው። እዚህ ጋር እንደምታዩት ራይት እና ሌፍት ሳይዱን ይዛል ካለሪንጋቸውን ይዛል ማለት ነው። ሶ ዘ ላስት ዋን ብሎግ እና ኮንታክታስ ነው ቀረን። ብሎግ ደግሞ ፎቶዎችን እናስገባለን ሳምፕል ፎቶዎችን እዚህ ጋር እንደምናው አሁን ሁሉ ፎቶዎች እንደዚህ ዝብርቅርቅ ባለ መልኩ ነው ያሉት ቦታ ቦታቸውን እንዲይዙ። ከታች ደግሞ ርዕሳቸውን ማስቀመጥ ስንፈልግ ደግሞ ይሄኛውን ሲሲስ እንጠቀማለን ማለት ነው። እዚህ ጋር እንደምታዩት ጎል ለጎን እንዲመጡና በዚህ መልኩ ርዕስ እንዲኖራቸው ለማድረግ ብሎጋን ይድና ስትራክቸሩን እናያለን። አሁንም ሜን ፓርት ላይ ምንድነው ያደረግነው H1 አለ ኒውስ ኦር አባውት ሚ የሚለው ጽሑፍ አለ እዚህ ጋር ምናየው ማለት ነው። ይሄ ጽሑፍ በኢንላይን ካለሩን እንዲቀይር አድርገናል። ከዛ በኋላ ፎቶዎቹ ከሱ በኋላ ይገኛሉ ማለት ነው። ለምሳሌ ዲቭ ክላስ ብሎግ ኢሜጅ ሚል አንድ ዲቭ አለን። ለተኛ ዲቭ ደግሞ ብሎግ አሁንም ብሎግ ኢሜጅ ሁሉንም አንድ አይነት ዲቭ አንድ አይነት ስም ላይ አረግናቸው ብሎግ ኢሜጅ ኮመን ስታይል ለመስጠት ማለት ነው። ስለዚህ ብሎግ ኢሜጅ ውስጥ ኢሜጆች አሉ። የመጀመሪያው ኢሜጅ ሶርሱ ሄ ነው። ከዛን ዊድዝ እና ሄድ ሰጥተናል ማለት ነው። ስለዚህ ኢሜጆችን ያዘልን ዲቭ ብሎግ ቶፕ የሚባል አንድ ዲቭ አለን። ሁሉንም ኢሜጅ ያቀፈልን በሜን ስር ማለት ነው። ሁለተኛ ደግሞ ሌላ ኦኬ አንድ ስታይል ስለሆነ በሜን ስር አንድ ዲቭ ነው ያለን ማለት ነው። ሶ ለዚህ ሰተነው ስታይል ምንድነው? እሺ ብሎግ ቶፕ እና ብሎግ ኢሜጅ ምሉት ዲቮች ላይ ያሉ ብሎግ ቶፕ ሙሉ ዲቭን ሁሉንም ኢሜጅ ያዘው ሲሆን ኢሜጆችን ብቻ ደግሞ ያዘልን ሁሉን ያቀፈው ሲሆን ብሎግ ቶፕ ሙሉን ያቀፈው ሲሆን ብሎግ ኢሜጅ ደግሞ ኢሜጆችን ብቻ ያዘው ዲቭ ነው ማለት ነው። ስለዚህ ዶት ብሎግ ቶፕን አላይን ኮንተንት ሴንተር ብለና አላይን እንዲገባ ብሎግ ኢሜጅ ኢሜጆቹ ደግሞ ፍሎታቸው ሌፍት ይሁን ፓዲንጋቸው 2 ፒክስል ማርጂን 20 ፒክስል ማርጂን ሌፍት 7 ፒክስል ዊድዝ 300 ፒክስል እንዲሆን አድርገናል የኢሜጁ ማለት ነው። ሌላኛው ብሎግ ኢሜጅ ላይ ያለው ፓራግራፍ እዚህ ጋር ፓራግራፍ ተጠቅመናል። ብሎግ ላይ ስንገባ ለምሳሌ ብሎግ ኢሜጅ ማለት ይሄ ዲቭ ነው። በስሩ ኢሜጅ አለ። ከኢሜጁ ባታች ደግሞ ፓራግራፍ ፒ አለ። ለምሳሌ እቺ ዊዲንግ ፎቶ የምትለው ታይትል አለች። ለዚህ ፓራግራፍ ደግሞ ለብቻዋ ስታይል ተሰጥቷል ማለት ነው። ምን ምን ስታይል ለምሳሌ እዚህ ጋር እንደምናየው ፓራግራፏ ባክግራውንድ ከለር ለብቻዋ አላት ማለት ነው። ባክግራውንድ ከለሯ ፓዲንግ ዊድዝ ሳይዟ ምን ያክል ይሁን 270 ፒክስል ማርጂን ቶፖ 0 ፒክስል ብለን ሰተናል ማለት ነው። ባክግራውንድ ከለሩ ይሄ ነው። ከለር ዋይት ነው። ፎንት ሳይዝ 20 ፒክስል ነው። የጽሑፎቹ ቴክስት አላይን ሴንተር ነው። ስለዚህ እዚህ ጋር እንደምናየው ጽሑፉ በሰማያዊ እና በነጭ ቴክስት አለ ሴንተር ላይ አለ። ስለዚህ እዚህኛው ጋር መጣን ኢሜጆቹን ይሄንን ሪፍሬሽ እናደርግበት ሰዓት እንደምና ኢሜጆቹ ወደ ጎን ይመጣሉ ሌፍት ሳይድ ላይ ከዛ ባክግራውንድ ከለር ይኖራቸዋል ማለት ነው። እንደዚህ እንደምና ይወስ ማድረግ እንችላለን ማለት ነው። እሺ መጨረሻ ቀረን ኮንታክታስ ሲሆን የኮንታክታስ ስታይል ደግሞ ምንድነው? የተፈለገው በሌፍት ሳይድ ኤ ቴክስት እንዲመጣ ነው። በራይት ሳይድ ኤ ሲሲስ ስታይል እንዲመጣ ነው ማለት ነው። ስለዚህ ይሄንን ለመስራት ኮንታክት ላይ ሆነን ሜን ፓርት ላይ የሰራነው ምንድነው ሁለት ዲቮች አሉ። አንደኛው ዲቭ ኮንታክት ሌፍት ነው። አንደኛው ዲቭ ደግሞ ኮንታክት ራይት ነው። ኮንታክት ሌፍት እነዚህን ቴክስቶች ይዟል። ኮንታክት ራይት ደግሞ ቴብሉን እንትኑን ይዟል ማለት ነው። ይሄ ፎርሙን ይዞልናል ማለት ነው። ስለዚህ ኮንታክት ሌፍትን እንዴት ነው የሰራነው? ኮንታክት ሌፍትን በፎርም ሰራነው። በፎርም ውስጥ H3 message here mil text alla lasu text color setenwal እዚ ጋር እንደምናየው የቴክስት ከለሩን ቀይ አድርጎልናል። ከዛን ፓራግራፍ በሌብልና በኢንፑት ታይፕ ቴክስት ቦክስ እና ቴክስት ኤሪያ አድርገን በፎርም ሰርተናል ማለት ነው።
سو ستايلات چه من يمسلال زيغان دمناو اتقالي فورم سنسرا input type text لهونوت نا text area لهونوت width زاتشو 100% padding زاتشو 10 pixel border 2 pixel solid border radius 10 pixel بلان ستايل ستنا ليفل لاج دمو يالو صفوچ بادينغا 12 بيكسل يهون بلان ستنا ديسبلاي لاين بلوك يهون انبوت تايب سبميت سبميت بتن ما دغمو باك جراوند كلر وا هي يهون بلانا كلر وان ستنا لزي غان دمناو باك جراوند كلر وا سمياوي نو تيكس كلر وا نتش نو هوفر سيون دغمو كلر تقيرالچ زي غان زينياو تاب لاي بنهون على لقم اندزي اندمتاو يزين ستايل اندي اشاشل اللين اهون يسران يلا نو مالس نو هي انت متات كالر منعون يلوم كزا input type submit hover hover سيد درق دقو كالر ورن قادي بنج هون ورد هيكس كالر ونج سلون background كالر ومشان كايرا لن the last one content right برايت بكل يلو دقبو border radius يعمو هذا تفورمونو برايت بكل يلو border radius 5 pixel يهون سيقان دامنا هونم زيشكا border radius على الشات radius of 5 pixel background color ايه هون بلانا padding اتشو بزي ملكو ايه هون بلانا اول لمسالي هي اندام الناوك او padding هي top نو ايه right side نو right side متو pixel نو عدلا زيغا اندام الناوك top بكل يالا تشو كفتات space تين نشنات كرايت بكل جن متو سلونا سفايلة space اللو مالتنو كزا ولا left كزا ولا كزا ولا بتم كزا left يالنو سيركل የሚያደርገው የማሪጅን ስታይላችን ማለት ነው አራት ሰጠ ማለት በተም ራይት ቶፕ በተም ቶፕ ራይት በተም እና ከዛን ሊፍት እንደዚህ አይነት ሳይዝ እንዲኖራቸው ነው አንድ አይነት ቁጥር ከሰጠን ለሁሉም ተመሳሳይ ሳይዝ ይኖራቸዋል ማለት ነው ማሪጅን ራይት 50 ፒክሰል ማሪጅን ቶፕ 10 pixel አጠቃላይ content right በራይት በኩል ያለው ሳይድ ማለት ነው ዊድዙ 500 pixel ይሁን ብለናል ስለዚህ ይሄንን ስታይል አፕላይ አድርገን እዚጋ ሪፍሬሽ በመናረግበት ጊዜ የዚህ ስታይልም ተመሳሳይ ይሆናል ማለት ነው እዚጋ እንደዚህ ሪፍሬሽ እናድርገው በዚህ መልኩ ቦታውን ይዛል ማለት ነው ሆቨር እናድርግ እዚጋ እንደምታዩት ሴንድ የምትለው በተላይ ሆቨር እናድርግ ከለር ይቀየራል ማለት ነው ስለዚህ ባጭሩ በዚህ መልኩ ዌብሳይታችን መስራት እንችላለን as it is from scratch ራሳችን ኮድ አድርገን html css ጽፈን በዚህ መልኩ ዌብሳይት መስራት እንችላለን ማለት ነው ስለተከታተላችሁ አመሰግናለሁ ቪዲዮ ላይክ ሼር ማድረጋችሁን አትርሱላለሁ በቀጣይ ቪዲዮስ ከምንገናኝ ቻው